ሰላም ጤና ስጥልን ውድ ተመልካቾቻችን ይህ ከጄኤምኤም ቴሌቪዥን ወቅታዊ መረጃዎች ወደ እናንተ የምናቀርብበት ሰዓታችን ነው። መረጃዎቹን ተስፋዬ ካሳውን አሰናድቶላችሁ እኔ ፍሬህይወት ብዛየን ወደ እናንተ ይዤ ቀርቤያለሁ። መልካም ቆይታ። ወደ መጀመሪያው መረጃ ስናልፍ ኢትዮጵያና ዩናይትድ ኪንግደም በድምሩ 105 ሚሊዮን ፓውንድ የእርዳታ ስምምነቶችን በገንዘብ ሚኒስቴር ቢሮ ውስጥ የተካሄደ ስነ ስርዓት ላይ መፈራረማቸው ተዘገበ። በስምምነቱ መሰረት የመጀመሪያው የ60 ሚሊዮን ፓውንድ ገንዘብ ስጦታ ኢትዮጵያ ያካሄደች ላለችው የዝቅተኛና ለችግር ተጋላጭ ለሆነ ህብረተሰብ ክፍል የመሬት ይዞታ ማረጋገጫ መርሃ ግብር እንዲውል የተስማሙ መሆኑ ተገልጿል። በመጀመሪያ መርሃ ግብር 14 ሚሊዮን ዜጎች ተጠቃሚ መሆናቸውን አውስቶ በቀጣይም ወደ 7 ሚሊዮን ዜጎች በዚህ እርዳታ ተጠቃሚ እንደሚሆኑ ከዩናይትድ ኪንግደም ኤምባሲ የወጣው መግለጫ ያመለክታል። ጠቅላይ ሚኒስትር ዶክተር አብይ አህመድ በትላንትናው ዕለት ከተፎካካሪ ፓርቲ አባላት ጋር በነበራቸው ውይይት እንዳነሱት በቅርቡ በሀገሪቱ በተፈጠረው ሁከት እጃቸው አለበት የተባሉ የገዢው ፓርቲና የተፎካካሪ ፓርቲ አባላት መታሰራቸውን ተናግረው በሂደቱ በደል የደረሰበት ካለ ማስረጃ ቢያቀርብ ጉዳዩን ከፍትህ አንጻር ለማየት ፈቃደኛ መሆናቸውን ተናገሩ። በውይይቱ ላይ አመራሮቻችን ታሰሩብን ያሉት የተፎካካሪ ፓርቲ አባላት ላነሱት ጥያቄ መልስ የሰጡ ሲሆን በሕግ አግባብ ብቻ ታይቶ ያለ ወንጀል የታሰረ ካለ ነፃ መውጣት ይገባዋል ካሉ በኋላ የሕግ ስርዓቱ ከፈቀደም የታሰሩት ግለሰቦች በዋስትና ውጪ ሆነው ጉዳያቸውን መከታተል ይችላሉ። ከዚህ ውጪ በሽምግልና የሚፈታ ጉዳይ አይደለም ሲሉ አስገንዝበዋል። በተጠናቀቀው የበጀት ዓመት ኢትዮ ቴሌኮም 47.7 ቢሊዮን ብር በአጠቃላይ ገቢ ማግኘቱን ዋና ስራ አስፈጻሚዋ ፍሬህይወት ታምሩ ለመገናኛ ብዙሃን ተናገሩ። በአጠቃላይ ኢትዮ ቴሌኮም ካገኘው ገቢ ላይ ከ11 ቢሊዮን ብር በላይ ግብር ለመንግስት ማስገባቱን የተናገሩት ኃላፊዋ የተቋሙ የዘንድሮ ገቢ ከባለፈው ዓመት ጋር ሲነጻጸር 31.4 በመቶ ጭማሪ ማሳየቱን ጠቁመው ከእቅዱ 105 በመቶ ማሳካቱን ለኢቢሲ ተናግረዋል። በኮሮና ወረርሽኝ ምክንያት ተማሪዎች በቤት ሆነው ለመማር በመገደዳቸው ምክንያት ሳምሰንግ ኩባንያ ትርፌ ጨምሯል ሲል ተናገረ። እንደ ሳምሰንግ ኩባንያ ገለጻ ትርፉ በ23 በመቶ የጨመረ መሆኑን ገልጾ ይህንን ወረርሽኝ ለመከላከል ተማሪዎችም ሆነ ሰራተኞች ከቤታቸው ሆነው ለመማርና ለመስራት በመገደዳቸው የቴክኖሎጂ አቅርቦት በስፋት እያቀረበ በመሆኑ ለትርፉ መጨመር ምክንያት እንደሆነ ገልጧል። የፊታችን እሁድ በሚሊኒየም ፓርክ ችግኝ ተከላን ለማከናወን እንዳቀደ ኢትዮጵያ ወንጌላውያን አማኞች ካውንስል አስታወቀ። በሀገራችን በስፋት እየተተገበረ ባለው የአረንጓዴ ልማት ዘመቻ ላይ በተደጋጋሚ ተሳታፊ የሆነው ካውንስሉ አሁንም አመራሮችንና አባላቱን ያሳተፈ ችግኝ ተከላ እንደሚያደርግ ለጄኤምኤም መረጃውን ልኳል። ሪፒዩቴሽን ፑል ኢንተርናሽናል የተባለ ድርጅት ምርጥ የተጽዕኖ ፈጣሪዎች የተባሉ 100 ሰዎችን ይፋ ያደረገ ሲሆን ከነዚህም 100 ምርጥ አፍሪካውያን መካከል ጠቅላይ ሚኒስትር ዶክተር አብይ አህመድ መካተታቸውን አስታውቋል። በዚህም ገዢዎች፣ የቢዝነስ ሰዎችና መሪዎች በተካተቱበት ምርጫ በሀገር መሪነት በስራ ላይ ካሉ መካከል የተመረጡት ዶክተር አብይ አህመድ የኖቤል ሽልማት ማሸነፋቸውም አይዘነጋም። ተመልካቾቻችን ለሰዓቱ ያዘጋጀንላችሁ መረጃዎች ይህን ይመስሉ ነበረ። ከቀሪ የጄኤምኤም ቴሌቪዥን ፕሮግራሞች ጋር አብራችሁ እንድትቆዩ እየጋበዝኩኝ በዚሁ እሰናበታለሁ። ሰላም ለእናንተ ይሁን።